ጤና ይስጥልን እንደምናመሻችሁ የተወደዳችሁ ተመልካቾች ካማራ ሚዲያ ኮርፖሬሽን ደሴ ስቱዲዮ የሰዓቱ ዜናዎች ወደ እናንተ እናደርሳለን። ከዜናዎቹ ጋር ደጀናምባችሁ አብራችሁ ቆያለሁ። በቅድሚያም የአማራ ህዝብ ጥያቄዎችን ለማስመለስ ትጥቅን አማራጭ ካደረጉ ኃይሎች ጋር ለመወያየት አሁንም በሩ ክፍት ነው ሲሉ የክልሉ ምክትል ርዕሰ መስተዳደር አብዱ ሁሴን ተናገሩ። በአማራ ክልል የተፈጠረውን የጸጥታ ችግር በመቅረፍ ሂደት ውስጥ የሃይማኖት አባቶች ያላቸውን ከፍተኛ ሚና በአግባቡ እንዲወጡ ጥሪ ቀርቧል። ደምስ አረጋ። በአማራ ክልል ወቅታዊ ሁኔታና የቀጣይ አቅጣጫዎች ዙሪያ ክልሉ ልዩ የማህበረሰብ ክፍሎች ጋር በደሴ ከተማ ውይይት ተካሂዷል። በውይይቱ ላይ በአማራ ክልል ከሐምሌ አጋማሽ ጀምሮ በተፈጠረው የጸጥታ ችግር ዙሪያ የተመከረ ሲሆን የውይይቱም ተሳታፊዎች ማህበረሰቡ ለሰላም ዋጋ በመስጠት የተገኘውን አንጻራዊ ሰላም ማጽናት እንደሚገባው ተናግረዋል። በመጀመሪያ ይህንን ሰላማችንን ለጠበቀልን አላህ ሱብሃነሁ ወተዓላ ምስጋና እናቀርባለን። አልሐምዱሊላህ ረቢል ዓለሚን። ይህን ሰላም ደግሞ እንደ ሃይማኖት አባቶች እንደ ሃይማኖት መሪዎች ስናስተምር ሰላም ከሌለ ምንም ነገር የለም። ሰላም ከሌለ የሰው ልጅ መሰረታዊ ፍላጎቶችንም ሆነ ህይወቶችንም ማስቀጠል ስለማይችል ለሰላሙ ሁላችንም ተግተን መስራት አለብን ነው የምንለው። በምድር ላይ ለሚኖሩ ህይወት ለሌላቸው ፍጥረታት በሙሉ ያስፈልጋል። ለምን? ከሰው ህይወት አልፎ ሌሎቹም የሚታዩ ፍጥረታት እየተጎዱ ስለሆነ ይሄ ሰላም ወሳኝ ነው፣ አስፈላጊ ነው። እና ስለዚህ ሰላም መወያየት ያስፈልጋል። ሰላም ከራስ ነው የሚጀምረው። እያንዳንዱ ሰው አይምሮው ላይ መስራት አለበት፣ እልቦናው ላይ መስራት አለበት። እልቡ ላይ ሰላም ካለ፣ አይምሮው ላይ ሰላም ካለ ሰላም ይሆናል። በውይይቱ ላይ ለተነሱ የልማትና የሰላም እንዲሁም የመልካም አስተዳደር ጥያቄዎች ምላሽ የሰጡት የደሴ ከተማ ተቀዳሚ ምክትል ከንቲባ ሳሙኤል ሞላልኝ የተነሱ የህዝብ ጥያቄዎችን ለመመለስ ቁርጠኛ መሆናቸውን ገልጸው የታየውን አንጻራዊ ሰላም ማጽናት እንደሚገባ ተናግረዋል። የጀመርነውን ሰላም እናስቀጥለው። የሰላም አምባሳደር ብንሆን የምንጠቀም እኛ ነን። የልማት አምባሳደር ብንሆን የምንጠቀም እኛ ነን። ሌላ ማንም አይደለም የሚጠቀም። ዘመኑም ያልፋል፣ ግን ህዝባችንን አንድም ሰው ጉዳት ሳይደርስበት ማሻገር ለእኔ ተአምር ነው። ባለፈው እንዳወራን ነው እንደተነጋገር ነው በተለይ እዚህ ከተማ ላይ የመኖሪያ ቤት ችግር ትልቁ ችግር የነበረውን ክረምት ላይ ጀምረን የማደራጀት ስራ ስርተን ወደ ተግባር ልንገባበት የነበረውን የቆመው በሰላም እጦታችን መሆኑን ልትረዱ ይገባል። ስለሆነም አሁንም የጀመርነው ሰላሙን ማምጣት ሁከትና ብጥብጡን የመቀልበስ ስራ ኦልሬዲ አሁን በጥሩ ሁኔታ ላይ ይገኛል። አሁን ቀጣዩ ምዕራፋችን ሰላምን የማጽናት ነው። በውይይቱ ላይ ከተሳታፊዎች ለተነሱ ጥያቄዎች መልስ የሰጡት የአማራ ክልል ምክትል ርዕሰ መስተዳድር አብዱ ሁሴን በተፈጠረው የጸጥታ መደፍረስ በክልሉ ከፍተኛ ችግር መፈጠሩን ተናግረው ማህበረሰቡ ያጋጠሙ ስብራቶችን በጋራ በመሆን መጠገን ይገባዋል ብለዋል። ትልቁ ችግራችንና የወደፊትም ውድቀት የሚሆነው ሊያሳስብን የሚችለው የእኛ የምንለው የሃይማኖት አባት እያጣን ነው። የእኛ የምንለው ሽማግሌ እያጣን ነው። የኛ የምንለው ተጽዕኖ ፈጣሪ እያጣን ነው። የኛ የምንለው ተጽዕኖ የሚፈጥር ባለ ሀብት እያጣን ነው። እንደ ማህበረሰብ ውስጣችን እየተቦረቦረ ክፍት እየሆነ ነው። ሀቀኛ ተናጋሪ የሚወቀስበትና ዘመቻ የሚዘመትበት ክልል እየሆነ ነው። ውሸታሞችና አስመሳዎች የፖለቲካ ገበያውንና አየሩን ሞልተው እነሱ የሚወደሱበት ምድር እንደኛ እንደ አማራ ክልል የገጠመው የለም። ምክትል ርዕሰ መስተዳደሩ አክለውም በክልሉ የተፈጠረውን ችግር በመቀልበስ ሂደት ውስጥ የሃይማኖት አባቶች ከፍተኛ ሚና እንዳላቸው ገልጸው የክልሉ መንግስት አሁንም የአማራን ጥያቄዎች ለማስመለስ ነፍጥ ከነገቡ ኃይሎች ጋር ለመነጋገር በሩ አሁንም በእናንተ በኩል የሃይማኖት አባቶቹ፣ ተጽዕኖ ፈጣሪዎቹ፣ ሽማግሌዎቹ ተደራጅታችሁ ይህን ነገር አምጥተን እኛ መፍትሄ እናመጣለን ካላችሁ የመንግስት በር ሁልጊዜ ክፍት ነው። አንድ እርምጃ ለሰላም፣ ሁለት እርምጃ ለሰላም መንግስት እጁን ዘርግቶ እየሰራ ነው። በዚሁ አጋጣሚ እነዚህ አካላቶች ሁሉንም ችግራቸውን ከነፍጥ በታች እንዲመልሱ የአማራ ክልል መንግስት የሰላም ጥሪውን በተደጋጋሚ እያደረገ ስለሆነ ይህን የሰላም ጥሪ ተቀብለው ወደ እኛ መጥተው መነጋገር፣ መወያየት ያስፈልጋል። የሃይማኖት አባቶችና የሀገር ሽማግሌዎች ለክልሉ ሰላም ከመቼውም ጊዜ በላይ መስራት የሚጠበቅባቸው አሁን ነው አሉ የደቡብ ወሎ ዞን ዋና አስተዳዳሪ አሊ መኮንን። ዋና አስተዳዳሪው ይህን ያሉት ከወግዲ ወረዳ የተለያዩ ማህበረሰብ ክፍሎች ጋር በተወያዩበት ወቅት ነው።
የወረዳው ነዋሪዎች በበኩላቸው በኃይል የሚፈታ አንድም ያማራ ህዝብ ጥያቄ ባለመኖሩ ለሰላማዊ አማራጭ በትኩረት መስራት ያስፈልጋል ብለዋል። ጀማል ኢማም ተጨማሪ ዘገባ አለው። በደቡብ ወሎ ዞን ወግዲ ወረዳ የዞኑ ኮማንድ ፖስት በወቅታዊ የጸጥታና የሰላም ሁኔታ ላይ ከተለያዩ የህብረተሰብ ክፍሎች ጋር መክሯል። በውይይቱ ላይ የወረዳው ነዋሪዎች ሰላም እንዲሰፍን አበክረው የጠየቁ ሲሆን እየተፈጠሩ ባሉ ቁርሾች በአሰቃቂ ሁኔታ የሰው ልጅ ህይወት እየተቀጠፈ ነው ብለዋል። ትናንትና የተቀበረው ልጅ ጎረንጅ አባቱ ጋር ታስሮ ታባቱ ዘንድ ተወስዶ ነው የተገደለው። ምን ማለት ነው? አማራነት ነው? አማራነትን በሁለት እግሩ ማቆም ማለት ነው? ትናንትና የሞቱት ወጣቶች ምንም ያላዩ ያልሰሙ ገና ሰርተው መለወጥ የሚችሉ ለኢትዮጵያ ሊቆሙ የሚችሉ ኢትዮጵያን ሊታደጉ የሚችሉ ወጣቶች ናቸው እየሞቱ ያሉት። ወንድሙ ሲገለው ደስ የሚለው ፍጥረት በዚህ ምድር አሁን ሰማሁ ነው። ወንድሙ ሲሞት አማራ ነው የማይል እሱ ባቃጠረው እሱ እዚህ በፌስ በተለያየ ነገር ባቃጠረው ነገር የሱ ወንድም ሚኒሻው ከዚህ ሚኒሻውን አል መንግስት ደግፋል ተብሎ መርፌ ታፋው ውስጥ ሲገባበት የማይቆጨው አብሮ የሚያጨበጭብ የሚዘል ያማል እኮ ሌላውን ነገር በሂደት እንደርስበት ነበር እኮ። የስልጣን ችግር ከሆነ ተነጋግሮ መያዝ ይቻል ነበር። የጥያቄ ችግር ከሆነ ተነጋግሮ መፍታት ይቻል ነበር። ይሄ ነው ወይ ብለን ስናስብ የሚጨበጥ እንድዳሰስ ነገር የለም። ጎረቤቱን እየገደለ ነው። አሁን እኛ ጋር ወንድሙ እየገደለ ነው። እኛ ጋር ያለ ደም ደግሞ ከትውልድ ወደ ትውልድ ይሸጋገራል። እንዴት ሊኖር ነው? እንዲህ መንግስትን ጠለቅ አድርጎ አውቆ አላሳሰበ ይሆን? ህግ የለም ተብሎ አሁን እዚህ ሌላ ቦታማ የመሽም ተውት። እዚሁ 02 እዚሁ ጫፍ ላይ ህግ የለም ተብለን እየተዘራረፍን ያለነው እዚህ። ግጭቶችን በውይይት መፍታት እንጂ ነፍጥ በማንሳት የሚመለስ አንድም የአማራ ህዝብ ጥያቄ የለም ያሉት የውይይቱ ተሳታፊዎች ሞት ሊቆም ይገባል፣ ተጎጂው የአማራ ህዝብ ነውና ወደ ራሳችን ማየት ያስፈልጋልን ብለዋል። እነዛንም ገደል ወንድሞቻችን ናቸው ያላቸው ትናንትና እነዛንም ጨረስ ናቸው። እጤፍ ውስጥ የተገኘ ሬሳ አላሳዘናችሁም? እዛ በማያውቀው ነገር መጥቶ የሞተው አማራ ይሆን ይሆን? ወደ የት እየሄድ ነው? ምን እየሄድ ይሆን? እንዴት በኔ ሞት ወንድሜ ይደሰታል? ኧረ ይገርማል። ይሄ ጉድ ነው። የፖለቲካ አመራሩ ችግር ካለበት ቁጭ ብለህ ገብግበህ ማስወገድ ትችላለህ። ወንድሜ ነው። ሌላውም የተጠራቀመ ችግር ካለ መፍታት መነጋገር ይቻላል። እንደ ህዝብ ማድረግ የሚገባንን መንግስት እንዲነግረንም እንፈልጋለን። ቅጡ ጠፍቶናል፣ በጣም ተቸግረናልና። እንስሳቱ እንኳን ተው ተመለስ ሲባል ይመለሳል። አሁን አልተመለስንም እኛ እና አሁንም ቢሆን እንግዲህ መከላከያም ሆነ የዞን አመራሩም ሆነው ለሰላም እንዝፈን ነው፣ ለሰላም እንምከር ነው። ሰላምንም እናመጣው እኛ ነን፣ በላውንም እናመጣው እኛው ነን። አለመግባባቶችን በንግግር ለመፍታት የመንግስትን የሁል ጊዜ ዝግጁነት ያነሱት የደቡብ ወሎ ዞን ዋና አስተዳዳሪ አቶ አሊ መኮንን የሃይማኖት አባቶችና የሀገር ሽማግሌዎች ከልብ የመነጨ እርቅ እንዲሰፍን መስራት የሚጠበቅባቸው ጊዜ አሁን ነው ብለዋል። ለሽምግልና ትልቅ ቫሊዩ እሰጣለሁ በግሌም ደም ስለምታስታርቁ በጣም የተለያየ ሰው ስለምታቀራርቡ ብዙ ነገር አለ። ሀቀኛ ሽማግሌ፣ እውነተኛ ሽማግሌ፣ ለህዝብ የቆመ ሽማግሌ፣ ሀቀኛ እውነተኛ ከልቡ እርቅ ለመፈጸም የሚፈልግ የሃይማኖት አባት ያስፈልገናል። ጊዜው ይሄንን ነው የሚፈልገው። ይሄን እውነታ ተቀብለን አሁን ግን የተደራጃችሁ አባቶቻችን የሀገር ሽማግሌዎች ችግሩን ለመቅረፍ አንድ ደረጃ አንድ ስቴፕ መንቀሳቀስ አለባችሁ። የደቡብ ወሎ ዞንና የደሴ ከተማ ኮማንድ ፖስት ሰብሳቢ ብርጋዴር ጄኔራል ዘውዱ ሰጣርጌ በበኩላቸው የአማራ ህዝብ ለሀገሩና ለወገኑ መስዋዕትነትን መክፈል ያውቅበታል ያሉ ሲሆን በጦርነት ትርፍ የሚያገኙ ጥቂቶች ንጹሐንን በተሳሳተ ትርክት ከፊት አሰልፈው ሀብት ማካበት ላይ ተሰማርተዋል ነው ያሉት። የአማራ ህዝብ ጀግና ነው፣ ይዋጋል፣ ለሀገሩ መስዋዕትነት ይከፍላል። ሀቁ ይሄ ነው። እነዚህ ሰዎች ግን አላማ የላቸውም። የአማራ ህዝብ የሚሞተው በሀገሩ ሲሆን ይሞታል፣ በውጭ ወረራ ሲሆን ይሞታል። እነዚህ ደግሞ ገንዘብ ማፍራት ነው አላማቸው። ገንዘብ ማፍራት አላማው ያደረገ ሰው ሞትን አይፈልግም። ሌላውን እያስጨረሰ እሱ ሀብት ይሰበስባል። ብርጋዴር ጄኔራል ዘውዱ ሰጣርጌ አያይዘውም በተደራጀ የማህበረሰብ ንቅናቄ በሀገር በቀል የእርቅ ስርዓት ችግሮችን በንግግር ለመፍታት መስራት ይገባል ብለዋል። የማህበረሰብ ንቅናቄ ፈጥረን መልእክት አይላክም? ድሮ ይላክ ነበር እኮ አገር ለአገር አይላላክም እንዴ? የአገር ሽማግሌ አይልክም እንዴ አገር ለአገር ነበር እኮ አይደል? ይሄ ባህል አለን አይደለም? ለጎረንጅ ሽማግሌዎች እንላክ፣
ለሶኮሩ እንላክ ለማከፍታም ለሁሉም እንላክ ህዝቡን ወይ ይሄ ነገር አካሄዱ ልጆቻችንን የሚያስጨርስ ነው እንደዛ ስትሉ ፈርታችሁ ነው ሊሉ ይችሉ ይሆናል ግን ወነታው ፍራት አይደለም ወጣቶችን ከሱስ በማራቅ ስራ ፈጣሪ እንዲሆኑ እየሰራ መሆኑን የደሴ ከተማ አስተዳደር ወጣቶችና ስፖርት መምሪያ አስተዋወቀ። የአፍሪካ ወጣቶች ቀንን ምክንያት በማድረግ የወጣቱ መሰረታዊ ችግር የሆነውን አደንዛጅ እጽንና ጎጂ ልማዳዊ ድርጊትን ለመከላከል በደሴ ከተማ ከወጣቶች ጋር ውይይት ተደርጓል። የውይይቱ ተሳታፊዎች ወጣቱ ሱስ ውስጥ እንዳይገባና በተለያዩ ጎጂ ልማዳዊ ድርጊቶች እንዳይታለል የግንዛቤ ማስጨበጫ መድረክ ሊዘጋጅና የሥራ ዕድል ሊፈጠርለት ይገባል ብለዋል። መስዑድ ጀማል በአፍሪካ ደረጃ የሚከበረውን የአፍሪካ ወጣቶች ቀን ምክንያት በማድረግ የደሴ ከተማ ወጣቶችና ስፖርት መምሪያ በደሴ ከተማ የውይይት መድረክ በማዘጋጀት ቀኑን አክብሯል። ቀኑን ከማክበር ባለፈ የወጣቱ መሰረታዊ ችግር የሆነውን አደንዛዥ እጽንና ጎጂ ባህልን ለመከላከል ከወጣቶች ጋር ምክክር መደረጉን የደሴ ከተማ ወጣቶችና ስፖርት መምሪያ የወጣት አደረጃጀትና የስብዕና ልማት ክትትልና ድጋፍ ቡድን መሪ አቶ ይህይስ ኃይሉ ተናግረዋል። ይሄን ባህል ስናከብር ተገናኝተን ባሉን ቀኑን በማክበር በመዘከሮቻ ከመሳለፍ ይልቅ የወጣቱ መሰረታዊ ችግር የሆነው በተለይ በከተማችን አሁን በጣም በሰፊው የወጣት ችግር እየሆነ ያለው አደገኛ እጾችና አደንዛዥ እጾች ናቸውና ከዚህ አኳያ ከወጣቶቹ ጋር ብንመክር ግንዛቤ ምንፈጥር በሱ ላይ ብለን ነው መድረኩን የዘረጋነውና የፓናል ውይይቱን እያደረግን ያለ ነው። የውይይቱ ተሳታፊዎችም ከመድረኩ ጥሩ ግንዛቤ እንዳገኙ ገልጸው ወጣቱ ወደ ሱስ እንዳይገባና በተለያዩ ጎጂ ባህሎች እንዳይሳብ ለወጣቱ የግንዛቤ ማስጨበጫ መድረክና የሥራ ዕድል ሊፈጠርለት እንደሚገባም ገልጸዋል። ለኛ እንደኛ ጥቅሙ ጎጂ ባህሎችንና ጎጂ ሱሶች ውስጥ እንዳንገባ በአቻ ግፊትምና ከህዝቡ ጋር ያለውን ግንኙነት ፈጥረን መንግስትንና አሉ ህብረተሰቦች ናቻላቸው እናስተምርበትን ለውጥ አይታናል። ወጣቱ አይምሮን ሰብስቦ የሚሰራበት ነገር ካገኘ ተሳታፊ ይሆናል፣ ለሀገር አልሚ ይሆናል በያስባለው። በእኛ በኪነ ጥበብ ደረጃ የተለያዩ ስራዎችን እየሰራን ለሀገራችን አስተዋጽኦ እያደረግን ነው። በስፖርቱም ደረጃ እንደዚሁ አስተዋጽኦ እያደረጉ ሀገር አቀፍ ደረጃዎችን እየተወዳደሩ ለሀገራችንም ጥሩ እንትኖችን ይዘው እየመጡ ያሉ ወጣቶች አሉና ወጣቶች ላይ ፎከስ ተደርጎ ብዙ ራሳቸውን ስራ ፈቱ ነው እንዳይቀመጡና የተለያየ ቢዚ የሚያደርጋቸውን መንገድ መፍጠር ነው ያለብን ብያስባለሁ። ወጣቱን ያላማከለ ልማት ዳር ስለማይኖረው ወጣቱ ሀገሩን በየኔነት መንፈስ እንዲቀበል የሥራ ዕድል ሊፈጠርለት ይገባል ያሉት ደግሞ የደሴ ከተማ አስተዳደር ወጣቶችና ስፖርት መምሪያ ኃላፊ አቶ ሰይድ አራጋው ሲሆኑ መስሪያ ቤታቸው በዋናነት የግንዛቤ ፈጠራ ስራዎችን እየሰራ ነው ብለዋል። በክልላችን 30% የሚሆነው እና ከዛ በላይ የሚሆነው ማህበረሰብ ወጣት ነው። ስለዚህ እያንዳንዱ ልማቶች ወጣቶችን ያማከለ መሆን መቻል አለበት ማለት ነው። ከዚህ ረገድ ደግሞ በትልቁ እንደ ከተማ አስተዳደር ለወጣቶች የሥራ ዕድል ሊፈጠርላቸው ይገባል። ወጣቶች ቢዚ የሚሆኑበት ነገር መኖር መቻል አለበት። ወጣቶች ይቺ አገር የኔ ናት፣ ይቺ ክልል የኔ ናት፣ ይቺ ከተማ አስተዳደር የኔ ናት፣ ነገ የምረከበው እኔ ነኝ የሚል አስተሳሰብ እንዲይዙ መስራት ይጠበቃል ማለት ነው። ከዚህ አኳያ የደሴ ከተማ አስተዳደር ወጣቶችና ስፖርት መምሪያ በዋናነት የግንዛቤ ፈጠራ ስራዎችን ነው የሚሰራው። ዛሬም እንዳያችሁት ከአፍሪካ የወጣቶች ግን ጎን ለጎን የግንዛቤ ፈጠራዎችን ስራ እየሰራን እንገኛለን። ካሁን በቀደምም በከተማችን እጅግ በጣም ብዙ ወጣቶችን በተለያዩ መድረኮች በተለይ በሰላም ጉዳይ ስናሳተፍ ቆይተናል ማለት ነው። አሁንም ይሄን አጠናክሮ መቀጠል ያስፈልጋል። አቶ ሰይድ አክለውም የወጣቱ መሰረታዊ ችግር የሆነውን የሥራ አጥነት ችግርን ለመፍታት ብሎም ወጣቶች ትርፍ ጊዜያቸውን በአግባቡ የሚያሳልፉበት ምቹ ሁኔታዎችን ለመፍጠር የተለያዩ ሥራዎችን እያከናወኑ መሆናቸውን ገልጸዋል። እንደ ከተማ አስተዳደር ደግሞ በትልቁ የወጣቱ ችግር የሥራ አጥነት ጉዳይ ነው። ስለዚህ ለወጣቱ ሥራ ሊፈጠርለት ይገባል። ስነ ልቦናው መመለስ ማስተካከል ያስፈልጋል ማለት ነው። ከዚህ አኳያ እንደ ከተማ የስራ ዕድል ፈጠራውም ግብረ ኃይል ኦን አድርገ ነው በአግባቡ በከተማ ምክትል ከንቲባ እየተመራ ሁሉም የምክር ቤቱ የግብረ ኃይሉ አባል ተገኝተው አቅጣጫ አስቀምጠን እየሰራን ነው ያለ ነው። ይህንኑ አጠናክሮ መቀጠልና ወጣቶች ተጠቃሚ ማድረግ ያስፈልጋል ማለት ነው። መንግስት በትልቁ እዚህ ላይ ትኩረት አድርጎ መስራት ያስፈልጋል። ከዚህ ባሻገር ደግሞ በማህበራዊ ዘርፉ ወጣቶች ተጠቃሚ የሚሆኑበትንም አክሰስ እንደዚሁ ማስፋት ያስፈልጋል ማለት ነው። በተለይ ከማዘውተሪያ ስፍራ ጋር ተያይዞ ወጣቶች ትርፍ ጊዜያቸውን በአግባቡ የሚያሳልፉበት የስልጠና ማዕከላት፣ ጂምናዚየሞች፣ እነዚህን ማስፋት ያስፈልጋል ማለት ነው። ከዚህ አኳያ ደሴ ከተማ ላይ እንግዲህ አብዛኛው ወጣት ማለት ይቻላል በስፖርታዊ እንቅስቃሴ እንዲሳተፍ ብዙ ስራዎች እየተሰሩ ነው ያሉት። ለወጣቶች ስራ እድል የሚፈጥሩበት ጭምር የስልጠና ማዕከል የሚገነቡበት ቦታ እየሰጠን ያለንበት የት ነው ያለው ማለት ነው። የተከበራችሁ ተመልካቾች፣ ከአማራ ሚዲያ ኮርፖሬሽን ደሴ ስቱዲዮ የሰዓቱ ዜናዎቻችን የተከታተላችኋቸውን ይመስላሉ። አብራችሁን ስለነበራችሁ ከልብ እናመሰግናለን። ደጀናምባቸው ነበርኩ። ጤና ይስጥልን።